Eu, Cunhara, Cunhara no Bale. Ah, Cunhara. Cunhara no departamento no Bale. Cunhara, fetecha o fetecha o gane, eu uso a dos últimos. Eu sou coragem de arcorra, Asır bir yolu. Ethiopian franc bir hala astem yalqa nitarga tebalal rijita gel mota la bala inda ethiopian nagagar shunkura yibala sow sos nagar imaslan ibaral አንደኛው ጀግና ይመስላል ይባላል ሁለተኛው ደግሞ ጅብ ይመስላል ሶስተኛው ደግሞ ሀ ሞኝ ይመስላል ምክንያቱም ነኛ ሰው ልጅ አጥርሶ ሊሰብር እንደው አሁን ሲያፈጥ አንበሳ ጀግና ይመስላል ሲበላ ጅብ ይመስላል ላሉ ሲንተባጣ ደግሞ ሞኝ ይመስላል ማለት ነው ሶስት ነገር ይመስላል ተባለ ስለዚህ አበላው ደግሞ እንዲህ ነው መጀመሪያ ይላታል ቀጭ ነው ከዛ ደግሞ ይገመታል ይመጣል ዋ እንዴ ዶንጌያ ለት ነገዛኔ ሻሸመኔጋ ኩየራ ጋር ነገዛን ተዚላችሁ እንደሆነ ልጆቹን ሳናገራቸው ነበር አሁን ሆቴል እዚ ቢሾፍቱ ደብረ ዘይት አርፈን ሆቴል ውስጥ ነው ሽንኩራይ መብላት ጀመርኩት በኋላ ላይ ደግሞ ሌላ ጥብስ ወይ ክትፎ ስበላ ሳያችኋለሁ እስከዛ ድረስ ቻው ዳጣ ደሞ አለ ዳጣ ማሳያቸዋለሁ እንደ ምን እንደሆነ ዳጣ ይገዛን አለ ጭኮ አለ ሌላም ሌላም ኢትዮጵያ ባህላዊ ምግብ ቆጮ አብሽ በሶ ቡላ የተባሉትን ስበላ እንደ ጣማቸውን አሳያቸዋለሁ እስከዛው ድረስ ሽንኩራይ ልጨርስ ቻው